እሺ በመርፌ እጠቀማለሁኝ ለማያያዝ። እዚህ ጋር በፊት ለፊቱ ነው መስፋት ያለብን ሁሉንም በጀርባው በኩል ሳይሆን ስንሰራ በነበረበት ቀጥታ በፊት ለፊት ማለት ነው። መጀመሪያ አረንጓዴውን በዚህ መሰረት ሰፋዋለሁ። በዚህ መሰረት እንደዚህ አያይዘዋለሁ። ይሄ ክሩ አልበጥሰው መጨረሻ ላይ ወደ ውስጥ በማስገባት ነው የምጨርሰው። ክሩ እንደዚህ ከሰፋው በኋላ ቀጥዬ ቢጫ ነው የምሰፋው። እንደዚህ አድርግና ቢጫውንም በተመሳሳይ መልኩ ሰፋለሁ። ከዛ በኋላ ቀዩን በዚህ መሰረት ሁሉንም እሰፋና መጨረሻው ላይ የመጨረሻዎቹን ሁለቱን እንዴት እንደማያይዝ አሳያችኋለሁ። እሺ ይሄንን ሁሉንም አያይዣለሁ። አሁን መጨረሻውን ቢጫና ቀዩን እዚህ ጋር ዲዛይን እንዲመጣ ማድረግ ያለብን ነው ማሳያችሁ። ይሄኛው በዚህ በኩል እንደዚህ አረጋዋለሁ ከላይ ያደረኩት። እዚህ ጋር ደግሞ ቢጫው ላይ አንዱን ከታች አርጌ እንደዚህ ነው መሳፋው።
ከዛ ዲዛይኑ እንዲመጣ ማለት ነው። ለዚህ ተፈዋለሁ እሺ ቀዩንም ሰፍቻለሁ ይሄን መስላል ለዚህ ገለብጣውና ያንዳንዱ ከለር ለዚህ ቋጥረዋለሁ አረንጓዴው ካረንጓዴው ጋር ቢጫውን ከቢጫው ቀዩን ከቀይ ማለት ነው። አንዳንዴ ስንሰፋው ወደዚህ እዚህ ጋር ካልመጣልን ለምሳሌ እዚህ ጋር መጥቶ ከሆነ በኪሮሽ ወይንም በመርፌ ወደዚህ መለስ ይቻላል ክሩ መጨረሻ ላይ ነው ይሄን ማጸዳው ብቻውን ተብቻ በዚህ መልኩ ይሄን ይመስላል አሁን እዚህ ጋር እንዴት እንደማያይዘው አሳያችኋለሁ እሺ ይሄንን ለማሳት ጊዜ ያህል ሳልጁ መጣሁት እዚህ ጋር እዚህ ጋር 1 2 3 4 5 6 ቁጥርና ቢጫውንም እንደዛው 6 ቁጥርና 1 2 3 4 5 6 እንደዚህ አያይዘዋለሁ ከዛ ቢጫው ላይ 1 2 3 ከዚህኛው ጋር አራት ይሆንልኛል እንደዚህ አተሩ ሰራበታለሁ እንዲህ ከሰራው በኋላ ምንም ሳላያይዘው ይሄኛውን አልፌ እዚህ ሁለተኛው ላይ ሌላ አራት ቋሚ ሰራለሁ እዛ ሁለቱን አንድ ላይ ሶስት ሰንሰለት ሰራና እዚሁ በዚህ መሰረት አያይዘዋለሁ ሰንሰለቱን ድጋሚ ሶስት ሰንሰለት ሰራለሁ ከዛ እዚህ ጋር ተሸጋግሬ እንደዚህ እዛ ተሩን እቀጥላለሁ ይሄ በዚህ መሰረት እነዚህን ለመስራት ነው ሁለት ከሰራሁኝ በኋላ እዚህ ጋር ብጫውና ቀዩን አያያዝኩ በኋላ ሁለት ሰርቼ እዚህ ጋር ደግሞ አረንጓዴውን አያይዛለሁ ማለት ነው ከዛ እቺን አበባውን የምሰራት አንዱ ከለር ላይ 1 2 3 4 5 6 7 ነው ማለት ነው ሁለት ከሰራሁኝ በኋላ እዚህ ጋር እንዴት እንደማያይዘው ላሳያችሁ
ሁለት ተሰራሁን አሁን የዚህ የቀዩን እዚጋ ጨርሻለሁ አይደል እዚች ጋር መጀመሪያው ላይ ይሄንን ያያይዛለሁኝ በዚህ መልኩ ያያይዝና አንድ ሁለት ሶስት ሰለሰርቼ እዚህኛው ጋር መጣለሁ ከዛ እነዚህን አምስቱን አበባዎች ከላይ እሰራለሁ ማለት ነው እዚህ ድረስ ሰንሰለት አራት 3 4 5 6 አንድ ቀራን 7 እዛ ሰባት አበባ ተሰራው ማለት ክሮን ቆርጬ እንድትሳብ አድርጌ አወጣታለሁ ይሄን ይመስላል በዚህ መሰረት እንደዚህ እየሰራሁኝ እቀጥላለሁ ማለት ነው ስራዬን አሁን አረንጓዴ ነው አረንጓዴውንም እዚህ ጋር ቀዩን 6 ቆጥራለሁ 1 2 1 2 3 4 5 6 እዚህ ጋር አረንጓዴውን 6 ቆጥራለሁ 1 2 3 4 5 6 2 3 4 5 6 በዚህ መሰረት ሁሉንም እየሰራሁኝ እሄዳለሁ ማለት ነው እዚህ ጋር 6 ቁጥር ይሄንን አንድ ላይ አያይዤ 2 እንደዚህ ከሰራው በኋላ ይሄንን አያይዤ 5 ፍላወር ሰራለሁ አጠቃላይ ፍላወሩ 7 7 ነው እየሰራሁኝ ዙሪያውን ጨርሳውና እንገናኛለን እሺ በቀጣይ ቪዲዮ እስከምንገናኝ ለዛሬ ነበረን ቆይታ ይሄንን ይመስላል አመሰግናለሁ